ጤና ይስጥልኝ ውድ የዚህ ሪአርት ቻናል ተከታታዮች፣ ሰላም ለእናንተ ይሁን እያልኩ ዛሬ ወደ እናንተ ይዤ የምመጣው ስራ እንግዲህ ይህን ማቴሪያል ይዤ ቀርብ ያለው ይሄንን ምን እንደምንሰራ አብረን እናያለን። ይሄ የጁስ ካርቶን ነው። ይሄንን የጁስ ካርቶን በእንደዚህ አይነት ሁኔታ እንቆራርጥና እንጠቀማለን ማለት ነው። አዘጋጅቼዋለሁኝ። ይኸው ይሄኛው አንዱን ነው እንግዲህ ከፊትና ከኋላ ቆርጬ እንደዚህ አዘጋጀቸዋለሁኝ። ይሄኛውን እንደዚህ ግማሽ በዚህ በኩል እንደዚህ ያረኩ ማለት ነው። ሻማችን አለ፣ እንካውያ ተለኩሷል እዚህ ጋር። ከዚህ በኋላ የምንሰራው አለ እንደዚህ። ይሄንን እንደዚህ ቆርጬዋለሁኝ። በቅድሚያ እንግዲህ መቀስን ያስፈልገናል። ይሄንን ካደረግን በኋላ ይሄንን እዚህ ጋር እናገናኘዋለን ማለት ነው። ይሄው ከዚች ያላት ቅርጽ አለቻት፣ እዚህ ጋር ቅርጹን እናደርጋለን ማለት ነው። ይሄንን በካውያ በቅድሚያ እናገናኛለን ማለት ነው። ይሄው እዚህ ጋር ይሄንን እንደዚህ ካያያዝን በኋላ አሁን የምናደርገው ይሄኛው ሸራ አለ። ይሄ ሸራ ነው ራሱ። እንደዚህ እናደርግና እላዩ ላይ እናሽጋለን ማለት ነው። እዚህ ላይ ማሸግ እንጀምራለን። አሁንም ይሄው በካውያችን እንግዲህ ሌላ ስራ ስንሰራበት የነበረ ነው ይሄ ሸራ። ካውያችን ሻማ እናስገባለን። ይሄንን እዚህ ጋር ይሄንን ሙሉን እናሽግና እንገናኝ ማለት ነው። እሺ፣ ይኸው እንደዚህ አድርገናል። ይሄንን አሸግን። ከዚህ በኋላ እነዚህንም እንደዚሁ አለባበስን ማለት ነው አሽገን። ይሄ ምንም አይነት ፍሳሽ እንትን የማይለው ነው እንግዲህ ታውቃላችሁ። ከዚህ በኋላ ይሄንን እንድች እናደርግና እነዚህን እዚህ ጋር የምናስገባቸው ናቸው ማለት ነው። ይሄንን እንግዲህ እንደዚህ ለማስገባት እዚህ ጋር ልኬቱን እንይዝና እናሽጋለን። የሚሰፋ ነው ይሄ። ያው ሳምፕሉን ላሳያችሁ ብዬ ነው እንጂ ይሄ እኔ እሰፋዋለሁ ማለት ስሰፋው ሌላ እንትን አገናኝቼ ነው የምሰፋው፣ በዚህ በራሱ ጨርቅ ማለት ነው። ይሄንን እንደዚህ እናደርግና በዚህ እዚህ ጋር እናደርጋለን። ትንሽ ደረቅ ሲል ደግሞ በዛኛው በኩል ይሄንን እንቆርጣለን ማለት ነው። እነዚህ ትርፎቹን እዚህ ጋር ያሉትን በዚህ በኩል ባላንስ አድርጓል ማለት ነው። ይሄንን እንደዚህ ካደረግን በኋላ በዚህም በኩል እንደዚሁ ይሄንን ገጥመን ደግሞ እንገናኛለን ማለት ነው። እሺ፣ ይኸውና አሁን ደግሞ እንዳልኳችሁ በዚህኛው በኩል ማለት ነው አሽጌያታለሁ። ይሄንን እንደዚህ በቀጭኑ ይቆረጥና እንደዚህ እንጀምረዋለን ማለት ነው። ከዚህ ጀምሮ ይኸው እዚህ ጋር በጠርዝ ላይ አምጥተን ካውያችንን እናደርጋለን። ያው እንዳልኳችሁ ሳምፕል ስለሆነ እንትንነቱ ስራው እንጂ ይሄ በስፌት ነው። ይሄ በስፌት የሚሄድ ነው፣ በካውያ የሚታሸግ አይደለም ማለት ነው። እንደዚህ አስቀምጠናል። እዚች ጋር ትንሽ ሰንጠቅ ሰንጠቅ እናደርጋለን። ምክንያቱም ይሄ እንደዚህ ቀልበስ፣ ይሄ እንደዚህ ወደ ላይ እንዲታቀፍ ማለት ነው። ከዛ በኋላ እዚች ጋር ይሄንን እንመልሰዋለን ወደ ውስጥ ማለት ነው፣ ወደዚህ
አውየ በጣም ነው የሚያቃጥለው። እንግዲህ እንደዚህ እናመጣለን። እዚህ ጋ ይሄንን ወደዚህ እዚህ በዚህኛውም በኩል ያለውን በቆዳም በጥቁር ቆዳም መጠረዝ ይቻላል። ስፌቱ ላይ በጥቁር ቆዳ ይሄ አሁን እንደዚህ በራሱ እርስ በርስ ነው ያደረኩት አይደል? በጥቁር ቆዳ በቀጭን ማለት ነው። እንደውም እዚህ ጋር አዘጋጅቼ ነበረ። ይሄው በእንደዚህ አይነት በጥቁር ቆዳ እንደዚህ አድርገን መጠረዝ እንችላለን። ግን እኔ ለማንገቻም ይሆናል ብዬ አሰብኩ። በእርግጥ ይሄ በማንገቻም ቢደረግ ባይደረግ ትልቁ ቦርሳ ውስጥም የምንከተው ነው። እችን ወደዚህ እናጥፋለን ማለት ነው። አያችኋት እንዴት እንደታሸገች? ይሄንን ወደዚህ ወደዚህ ቀጥላል። በጣም እንደዚህ አድርገናል። ከዚህ በኋላ ይሄ መዝጊያ አለን ማለት ነው። እንደዚህ ይሄ አንዱን እታችኛው ላይ አንዱን ላይኛው ላይ እናደርጋለን። ስለዚህ ይሄንን እናመጣና እንለካለን። እዚህ ጋ ለክተን እናያለን። እዚህ ጋ መዝጋት መክደን ስላለበት ይኸው ይሄንን አልደረቀም፣ ቸኮልኩበት። እዚህ ጋር እንደዚህ እንዘጋለን። ይሄንንም እንደዚሁ እንጠርዘዋለን። ይሄንንም በራሱ በእንትኖ መጠረዝ እንችላለን ማለት ነው። አለን ይሄው፣ ይሄ ስላለን በቀጭን እንቆርጥና ዙሪያውን ያንንም ጠርዘን ደግሞ እንገናኛለን። ለማንኛውም ይሄንን እንየው መጀመሪያ ማለት ነው። እዚህ ጋር በልኬቱ እዝች ጋር በውስጥ አንደኛውን እናስቀምጣለን ማለት ነው። እዚህ ጋር ይሄውና እዚህ በውስጥ ይሄንን እንደዚህ እናስቀምጣለን። ይሄንን ደግሞ እናመጣና እዚህ ጋር እናደርጋለን ማለት ነው። ይሄንን እንደዚህ እናደርጋለን። ሲደርቅ ትንሽ እንትን እንለዋለን ማለት ነው። ከዛ ይሄንን ቆርጬ ደግሞ ሰንጥቄ እያያያዝኩ እንገናኝ። ውድ ተመልካቾቼ እዚህ ላይ ነን ማለት ነው። ይሄው ይሄንን እዚህ ጋር አደረኩት። በፊት አስቀድሜ እዚህ ጋር አረኩና የተሳሳተ ቦታ ሆነ። እዚህ ጋር ነው እንደዚህ የሚመጣው ማለት ነው። ይሄንን ቀበቶ ደግሞ በውስጥ በኩል እንደዚህ ያስገብቻለሁ። በዚህም በኩል ይሄው እንደዚሁ ካብያችንን በውስጡ እንቀባና ቀበቷችንን እናደርጋለን ማለት ነው። እንደዚህ በዚህም በኩል ቀበቷችንን አያይዘናል ማለት ነው። እንግዲህ ይህንን እስኪደርቅ እንጠብቃለን። ይህንን ይመስላል የቦርሳችን ይዘት የሰራ ነው ማለት ነው። እንደዚህ የምትንጠለጠል አጭር ቀልበጭ ያለች ቦርሳ ሰራን ማለት ነው። ይህ እንደምታዩት እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። ለዚህ ለትልቁ ቦርሳ ከውስጡ ዋሌት የምንከትበት ማለት ነው፣ መንጃ ፍቃድ፣ የባንክ ካርዳችንን፣ መታወቂያ አይዲ፣ የተለያዩ ማስታወሻ ነገሮችን በዚችኛዋ ውስጥ አድርገን ከውስጥ እዚህ ውስጥ መክተት እንችላለን። አሊያም ደግሞ ብቻዋን እንደዚህ መያዝ እንችላለን።
ለልጆቻችንም ማች አድርገን ወይ ከሸራ ጫማ ጋራ ወይ ላይክ የትምህርት ቤት ዩኒፎርም ጉርዶች አይነት ወይ ሹራብ ጋራ ማድረግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል ማለት ነው። መልካም ጊዜ፣ መልካም ቆይታ። በሌላ ስራ እስክንገናኝ አዚድ ሬአርት ነኝ በዩቲዩብ ቻናል። ሰላም ቆይታ።